በኢትዮጵያ የሚገኙ ከፍተኛ ትምህርት ተቋማትን በእንግሊዝ ሀገር ከሚገኘው ከዓለም አቀፉ የትምህርት ማዕከል ጋር በአይሲቲ በማገናኘት የትምህርት ጥራትን ለማሳደግና ተቋማቱን የዓለም አቀፉ ትምህርት ማህበረሰብ አካል ለማድረግ እየተሰራ መሆኑን የገለጹት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ናቸው። የባህር በር የለንም፣ የምናልፈው በጅቡቲ በኩል ነው። ትልቁን መሰረተ ልማታችን የሚያልፈው ከጅቡቲ ጋር የኢትዮጵያ ቴሌኮም እኛን ወክሎ እየተነጋገረ ነው። በጅቡቲ በኩል ከወጣን ዓለም አቀፉን የትምህርትና ስልጠና ትስስር ማዕከል ለንደን ላይ እንገናኛለን ማለት ነው። ያኔ ለንደን ያለው ዩኒቨርሲቲ መጽሐፍ ጅማ ላለው ተማሪ ይደርሳል፣ ጎንደር ላለው ተማሪ ይደርሳል። ይሄ ያኔ እውነትም የዓለም አቀፉ የትምህርት ማህበረሰብ አካል እንሆናለን ማለት ነው። ይሄን ማድረግ የምንችለው በአይሲቲ ብቻ ነው። ከዓለም ባንክ በተገኘ 18 ሚሊዮን ዶላር የኢትዮጵያን ከፍተኛ ትምህርት ተቋማት ከዓለም አቀፉ የትምህርት ማዕከል ጋር በማገናኘት የትምህርት ጥራትን ወደ ላቀ ምዕራፍ ማሳደግ ያስችለናል ያሉት ሚኒስትር ዴኤታው አይሲቲ የተቋማዊ አስተዳደር ስርዓቱንም ለማዘመን አይነተኛ ሚና አለው ብለዋል። መማር ማስተማሩ በተለመደው ብቻ ስላይድ በማቅረብ በቾክ በመጻፍ ብላክቦርድ በመጠቀም እና የተለመደውን የኢሜይል አሰራር ብቻ አይሆንም። አሁን በርካታ እድሎች አሉ። ዓለም የተጠቀመባቸው ቴክኖሎጂ በነፃ የሚገኙ እነኝን ወደ ተቋሞቻችን አምጥተን የምንጠቀምበት ትምህርትን ጥራት የሚያሳድግ ተደራሽነቱን የሚያሻሽል እዛው እያለ ደግሞ የምርምርን አቅም የሚያሳድግ ተቋም አስተዳደራችን መዘመኑ ትምህርትን ራሱን ስለሚያዘምኑት ጥራቱን ስለሚያሻሽሎ ማለት ነው። ስለዚህ አይሲቲ ማዕከል ይሆናል። ቀጣዩ ጊዜ ያለ ዲጂታል አሰራር ስርዓት፣ ያለ ዲጂታል ድጋፍ፣ ያለ ዲጂታል ቴክኖሎጂ መርነት ትምህርትን ጥራት ማረጋገጥ አንችልም። የድሬዳዋ ዩኒቨርሲቲ በ200 ሚሊዮን ብር የአይሲቲ መሰረተ ልማትና የመረጃ ቋት ግንባታ አከናውኖ ለዩኒቨርሲቲው ማህበረሰብ አገልግሎት ማብቃቱን የገለጹት የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባ አደም ይህም የመረጃ ተደራሽነትን በማቀላጠፍ የመማር ማስተማር ስርዓቱን ጥራት ለማስጠበቅ አጋዥ ሆኖናል ነው ያሉት። ፊት ለፊት ተገናኝተው መማር ማስተማሩ መጠበቅ ሳይኖርባቸው ባሉበት ሆነው አቅማቸው ሊገነቡበት የሚችሉ ራሳቸው ሊያስተምሩበት የሚችሉትን የተለያዩ አይነት እድሎችን ያገኛሉ። ከተለያዩ አገራት ካሉ ተቋማቶች ጋር የተለያዩ ማቴሪያሎችን፣ መጽሐፍቶችን፣ ሌሎች ነገሮችን ሼር ማድረግ ይችላሉ። በድሬዳዋ ዩኒቨርሲቲ የተገነባው የአይሲቲና የመረጃ ስርዓት ቋት መረጃን በአጭር ጊዜ ውስጥ በተቀላጠፈ ሁኔታ ተደራሽ በማድረግ ለትምህርታቸው ከፍተኛ እገዛ እያደረገላቸው እንደሚገኝ የገለጸው ደግሞ የድሬዳዋ ዩኒቨርሲቲ የቴክስታይል ኢንጂነሪንግ የሶስተኛ ዓመት ተማሪው ነው። ተማሪዎች የፈለጉትን አሳይመንትም የተለያዩ ነገሮችንም ለመስራት የኢንተርኔት አገልግሎቱ ደካማ ነበረ እና ከጊዜያቶች በኋላ ደግሞ የኢንተርኔት አገልግሎቱ በፍጥነት መስራት ጀመረ። እንዲሁም ደግሞ የተለያዩ አሳይመንቶችንም ለመስራት የፈለጉትንም ነገር ፕሮሰስ ለማድረግ ኢንተርኔቱ በጣም አሪፍ አክሰስ ላይ ነው ያለው አሁን ደስ ይላል። ማለት የፈለግነውን ነገር እናገኝበታለን። የድሬዳዋ ዩኒቨርሲቲ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ባዘጋጀው የአይሲቲ አውደ ምክክር መድረክ ላይ ከ40 ዩኒቨርሲቲዎች የተውጣጡ የዘርፉ ምሁራንና ተመራማሪዎች ተሳትፎበታል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።